Easy to. በተለያየ ረሰ ጉዳይ ወይም በተለያየ መዝናኛ ጉዳይ ላይ በቅርቡ ወደ እናንተ የሚመጣው እንግዲህ ኢዚ ቲዩብ ሰብስክራይብ ማድረጋችሁን አትርሱ። ምክንያቱም አሪፍ አሪፍ የሆኑ መዝናኛዎች እናንተን የሚያሳትፉ እንደዚሁም ደግሞ ደስ የሚያሰኝና በጣም የሚያዝናናችሁ ፕሮግራም ስለሆነ ይህንን ደግሞ ሰብስክራይብ ማድረጉ ደግሞ ከፍ የሚያደርግ ስለሆነ እባካችሁ አሪፍ ጊዜ እንዲኖራችሁ ይህን ማድረጋችሁ እንዳዘነጉ። ኢዚ ቲዩብ ሊልሻለሁ።